በስም ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን በመላው ዓለም የምትገኙ የክርስቶስ ቤተሰቦች የአብ ጸጋ የወልድ የመንፈስ ቅዱስ ኅብረት አንድነት በእኔም ላይ በእናንተም ላይ አድሮ ይኖር ቅድስተ አንድ እንግል ማርያም አትለየን የመላይክት ጥበቃቸው የነቢያት በረከታቸው የሐዋርያት ጸጋቸው የሰማይታት ደማቸው ለዘላለም አጥር ይሆነን ተዋህዶ ሃይማኖታችንን ኢትዮጵያ ሀገራችንን በአይነ ምረቱ ተመልክቶ ገጸ ምረቱን መልሶ እንዲጠብቀን የእሱ ቅዱስ ፍቃድ ይሆንልን ባለፈው ትምህርታችን እንዳየነው ዛሬ የምንመለከተው መነኮሳት ጳጳሳት ምን አይነት መስፈርት እንደሚጠየቁ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን የወንጌል ትምህርት እንመለከታለን ይልቁንም በሁለት ስፍራ ላይ በማቴዎስ ወንጌል ምዕራፍ 10 ቁጥር 37 እና ቁጥር 38 ላይ እንደዚሁም ደግሞ በቅዱስ ሉቃስ ወንጌል ምዕራፍ 14 ላይ ከቁጥር 26 እስከ 34 ያለውን ክርስቶስ አምላካችን የተናገረውን መነኮሳትና ጳጳሳት ምን መምሰል እንዳለባቸው እንመለከታለን በቤተ ክርስቲያናችን ክነት ሶስት ክፍል አለው አንደኛ ዲቁና ሁለተኛ ቅስና ሶስተኛ ጵጵስና ነው ሌሎቹ ከሹመት ከደረጃ ሹመቶች የሚቆጠሩ ናቸው ለማንኛውም በዚህ መልክ በአንደኛ ጢሞቴዎስ ምዕራፍ ሶስት ላይ ሐዋርያው ቅዱሱ የእግዚአብሔር አገልጋይ የኢየሱስ ክርስቶስ ባሪያ ጳውሎስ ሐዋርያ የሚነግረን ማንም ኤጲስቆጶስነትን ቢፈልግ ብሎ የሚያስቀምጠው ነገር አለ ምን አይነት ባህሪ እንዳለው ምን አይነት ጸባይ ሊኖረው እንደሚገባ እሱ እንዳለ ሆኖ ግን በፍታ ነገስቱም የተጻፈው እንደተቀመጠ ሆኖ እኔ ከወንጌሉ መድኃኒታችን ኢየሱስ ክርስቶስ የነገረንን ሶስት መስፈርቶች ማስታወስ ፈልጋለሁ ይህም ለጳጳሳት ለመነኮሳት ለካህናት ለዲያቆናት ለምእመናንም ግንዛቤ ይሆን ዘንድ እንድናየው ነው የእግዚአብሔር ቃል መነፅር ነው አጎልቶ ያሳያል ማወቅ ለሚፈልግ ራስህ አላይም ካልክ አታይም አልሰማም ካልክ አትሰማም እግዚአብሔር ልባቸው ለቀና ይናገራል ያለው ያኔ ገና ራእ ብርቅ በነበረበት ዘመን በቀዳማዊ ሳሙኤል ምዕራፍ 3 ላይ የ ስምንቱ ዓመት ኤሊ ልጆቹን መምከር ፊናስና አፍኒንን ሁለቱን ቄሶች መገጸጽ ባቃተው ሰዓት ትንሹን ብላቴና ሳሙኤልን ያሃና ልጅ በአርማት መሴፋ የነበረውን እግዚአብሔር መርጦታል በመቅረዙ ያለው መብራት እየበራ ሌሊት በመቅደሱ ውስጥ የእግዚአብሔር ድምፅ ተጣራ ሳሙኤል ሳሙኤል አለው ሳሙኤልም ወደ ኤሊ ሄዶ በመጨረሻ ግን እግዚአብሔር እንደጠራው ስለተረዳ ካኑም ስለነገረው በል እግዚአ እስማአነ ገብርከ እሰማአከ ብሎ እጆቹን ወደ ሰማይ ዘረጋ እኔ ባሪያ እሰማለሁ ተናገር ይላል ያ ታላቅ ነቢይ ሳኦልን ዳዊትን ያነገሰ ሳሙኤል ነቢይ በረከቱ በእኔም በእናንተ ላይ ይደር እኔ ባሪያ እሰማለሁ ተናገር የነገርከኝን እናገራለሁ ያኔ ጆሮን ጭው የሚያደርግ የተባለው ነገር ሁሉ ለታላቁ ነቢይ ለሳሙኤል ተገለጸለት ዛሬም ቤትኛውም ቦታ ያላችሁ ቤትኛውም ቋንቋ ተናጋሪዎች በየትኛውም የኢትዮጵያ ክፍል ያላችሁ በውጭም ዓለም ያላችሁ የኢየሱስ ክርስቶስ ወንጌል የሚነግረንን ስንሰማ ሁሉን ነገር ማወቅ እንችላል ደጉን ከክፉ መለየት እንችላለን እንክርዳዱን ከስንዴ መለየት እንችላለን አለዛ ግን አንችልም በስሜት ከተመራን በምድራዊ አስተሳሰብ ከተመራን በሆይወታ ከተመራን የምንሰራቸው ስራዎችም ስህተት እንዳይኖራቸው ማወቅ ይገባናል ስለዚህ ብስሉን ከጥሬ ለመለየት የሚያስፈልገን ለማንኛውም ዛሬ ግን ዋናው ነገር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እሱን ተከትለው የሚመጡ እሱን መስለው የሚሄዱ መነኮሳትና ጳጳሳት በተለይ መነኮሳትና ጳጳሳት አሁን ስለ ካህናት አደለም ዛሬ መነኮሳትና ጳጳሳት ምን አይነት ባህሪ ሊኖራቸው ይገባል የሚለውን ሶስት የኢየሱስ ክርስቶስን ቃል እናገራለሁ የነቢያትን የሐዋርያትን የሊቃውንትን ጉባኤ የባረክ እና የናንተን ይባርክ በሐዋርያት መካከል የነበረች ድንግል ማርያም በእኔና በእናንተ መካከል ትሁን ቃሉን ለመስማት እንደ ልድያ ልቦናችንን ብሩህ ያድርግልን እንደ ቤሪያ ሰዎችም መርምረን ሐዋርያው ያስተማረው እንደዚህ ነው ብለን መጽሐፉ እንድንመረምር ለእኛም ኃይሉን ይስጠት ካወቅን አንስትም ይልቁንም እውቀት የቤተ ክርስቲያን እውቀት የቤተ ክርስቲያን ዶግማዋና ቀን ሆነዋ ካልተጠበቀ የሰው ልጆች ህይወት የላቸውም ዶግማዋን ሲሽሩ ቀኖናዋን ሲንዱ የኖሩ ሰዎች ሁሉ እግዚአብሔር ጠላቸው ተጸየፋቸው እንጂ አላከበራቸውም እኛም እንድንከበር በእሱ ፊት ቅዱስ ሆነን እንድንኖር በሰው ፊት አይደለም በእግዚአብሔር ፊት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናችንን ዶግማና ቀኖና መጠበቅ የግድ ነው ወደፊት ዶግማ ምንድን ነው ቀኖና ምንድን ነው ብዙ ትምህርት አለ ትላንት ሲያበላሹ የኖሩ ሰዎች ሁሉ አሉ ዛሬ ግን ዛሬ ላለንበት ፈተና እሱን ማንሳት ስላልሆነ የምፈልገው ጳጳሳት መነኮሳት ምን አይነት ባህሪ ይኖራቸው መስፈርቱ ምንድን ነው ምን አለ የሁሉ አምላክ ኢየሱስ ክርስቶስ እንዳልኳችሁ በማቴዎስ ወንጌል ምዕራፍ 10 ቁጥር 37 እና 38 በቅዱስ ሉቃስ ወንጌል ምዕራፍ 14 ከቁጥር 26 እስከ 34 ሦስቱ መስፈርቶች አንደኛ ቤተሰቡንና ራሱን መተው አለበት ሁለተኛ መስቀሉን ተሸክሞ ከኢየሱስ ክርስቶስ ኋላ መከተል አለበት ሶስተኛ ንብረትና ገንዘብን መናቅ አለበት ባጭሩ ሶስቱን ስነግራችሁ አሁን ሚዛን ላይ ማውጣት ነው ምንድን ነው ዛሬ ሊያየን ስለ ሀብት ክፍፍል የምናውራ ሆነናል ጳጳሳት ስለ ሀብት ክፍፍል ስለ ገንዘብ ሲያወሩ መስማት መነኮሳት ይህን ሲያወሩ መስማት ስለዚህ መሰረቱ ከኢየሱስ ክርስቶስ ወንጌል ጋር አለመሄድና ለዛም ስልጣን ብቁ ሆኖ አለመገኘት ነው ለምንኩስናም ብቁ ሆኖ አለመገኘት እኮ ከባድ ነው ወደማይሆን እኮ አቅጣጫ ይኬላል ስለዚህ ዛሬ የሆነው ይሄ ነው እስቲ አንድ ባ እንድናያቸው ምንድን ያለን ጌታችን አምላካችን ኢየሱስ ክርስቶስ ለሰማ አጠራሩ ክብር ምስጋና ይግባው መንፈስ ቅዱስ አሁንም በእኔና በእናንተ ላይ ደር አንደኛ ቤተሰቦቹን ሁሉ ራሱን ጭምር ራሱን ጭምር የናቀ የጠላ መሆን አለበት ነው የሚለው ቃሉ እንዲህ ይላል ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱን ልጆቹን ወንድሞቹንም እህቶቹንም የራሱንም ህይወት እንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም ይሄ ቃል ልም ብለው ገዳም ለሚገቡ ጤዛ ልሰው ድንጋይ ተንተርሰው ድምፅ አራዊት ግርማ ሌሊትን ታግሰው አኪስት አቅበት ካሉበት አናብስት አናብርት ካሉበት ድሩክ ለታቅቦ ይለዋል ምንም ልምላሜ ምንም ማይ በሌለበት ለሚኖሩ ለባህታውያን ለመነኮሳትና ከመነኮሳትም አልፎ በጵጵስና ደረጃ ለሚደርሱ የተሰጠ ነው ቀሳ ውስጥ ደግሞ ከሚስቶቻቸው ጋር ይኖራሉ ቀሳ ውስጥ ከልጆቻቸው ጋር ይኖራሉ አንድ ቄስ አንድ ሚስት ያገባል ይኖራል ልጆች ይኖሩታል ይኖራል ለቀሳ ውስጥ ይሄ ቃል ግን እመነኩሳለሁ እጠብሳለሁ ብሎ አስበው ለመጣው ለዛ ደቀ መዝሙር የተነገረ ቃል ነው ስለዚህ ራሱን ጭምር የጠላ ይላል ምን ማለት ነው ይሄ ራሱን የጠላ ማለት የዚህ ዓለምን ነገር የተወ ማለት ነው ሌላ ቀርቶ በ ሳይንስ ትምህርት ወይም በሳይኮሎጂ ትምህርት ላይ ወይም በአለማችን ላይ ሰዎች የሚያስፈልጋቸው ቤዚክ ኒድስ የሚባሉ መሰረታዊ ነገሮች አሉ የመጀመሪያው ፊዚዮሎጂካል ኒድስ ነው ያ ማለት መብላት መጠጣት መልበስ በእነዚህ ውስጥ የሚቀመጠው አንዱ ራሱ በአንድ ወንድና በአንድ ሴት መካከል ያለ ግንኙነት ሁሉ እነዚህን ሁሉ ትተው ነው ማለት ነው እልም ብለው ተከትለውት ክርስቶስን መስለው የሚኖሩት የመነኮሳትና የጳጳሳት ነገር እንዲህ ዝም ብሎ ቀላል ነገር አይደለም ሲሾሙም ሲመረጡም በቀላል በቀላል ከሆነ ቀላል አድርገው የቆጥሩትና አንዳሻቸው ህግና ስርዓቱን ሲጥሱ በቀበሌና በሰፈር ውስጥ ተወሽቀው ሲገኙ ይታያሉ የሚያሳዝን ነው ዛሬ የሆነው ከዚህ የተለየ አደለም ቤተሰቦቹ ንብረቱን ሁሉ የተወ ራሱን የጠላ ጎሳና ቀበሌ የሚያስብ መኖኩሴና ጳጳስ ደቀ መዝሙሬ የኔ ሊሆን አይገባውም ይላል ክርስቶስ የዓለም ሊሆን ይችላል በሰው ዘንድ ሊከበር ይችላል ማቴዎስ 23 እንደተናገረው ጻፍት ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል ዘርፋፋ ቀሚሳቸው ለብሰው ስርዓቴን ግን አይጠብቁም መንግሥተ ሰማያት አይገቡም የሚገቡትንም ይከለክላሉ ዛሬ እየሆነ ያለው ይሄ ነው ኦርቶዶክሳውያን ቤትኛውም ስፍራ ያላችሁ የትኛውም ቋንቋ ተናጋሪዎች የኢየሱስ ክርስቶስ ወንጌል ስሙ ቤተሰቦቼ ዘመዶቼ የኔ ጎሳ የኔ ቀበል የኔ ዘር የኔ ሰፈር የሚል ሁሉ ክርስቶስ ሀያሉ አምላክ ተናገረ የኔ አይደለም የኔ ደቀ መዝሙር ሊሆንም አይችልም ይህንን ነው ክርስቶስ የነገረን እኔን መስለው ሊኖሩ የሚችሉ በምንኩስና ህይወት በጵጵስና ህይወት ለመኖር የሚፈልጉ ሰዎች ሊያደርጉት የሚገባው አንዱ ነገር ስለ ቤተሰብ ስለ እናት ስለ ሚስት ስለ ልጅ ስለ ዘር ስለ ጎሳ ስለ ሰፈር ስለ ቀበሌ ፈጽመው ሊያወሩ እንደማይችሉ የወንጌሉ ቃል ያስራቸዋል ይህንን ግን ከፈጸሙ ክርስቶስ የሚነግረን ደቀ መዝሙሬ አይደሉም ስምዖን ዛአምድ ይባላል በረከቱ ይደርብን ታላቅ ቅዱስ ነው መነኩሴ ነው ዛሬ ድረስ ስሙን እየጠራን ያስተማረውን ትምህርት እያስተማርን እግዚአብሔር እናገለገላለን በሱም ልጃ እንታመናለን አንድ ጊዜ 12 ዓመት አንድ ጊዜ ደግሞ አንድ 30 ዓመት ያህል የድንጋይ ምስሶ ላይ ቆሞ ወደ ላይ ሲጸልይ ነበር እናቱ መጣች እናቱ መጣ ልጅ ልጅ አለችው ትትወቱ አላለቀ በቃ እዛው ምሰሶ ስር ተደፍታ ልጅ እያለች ህይወቱ አለፈ እሱ ሰማያውን ክብርን ያየላት ስለ ስጋ አደለም የሚያወራው ስለ ዘር አደለም የሚያወራው ስለ ቀበሌ አደለም የሚያወራው ስለ ቤተሰብ አደለም ይሄ የኢየሱስ ክርስቶስ ቃል ለስምዖን ዘአምድ መመሪያ ሆኖታል ለዛሬ መነኮሳት ይሄ መመሪያችሁ ነው ዛሬ ጵጵስና በመሿሿምና በመሾም ላይ ያላችሁ ይሄ የኢየሱስ ክርስቶስ ቃል መመሪያችሁ ነው በቤተ ክርስቲያን ውስጥ አሁን ገና በቤተ ክርስቲያን ውስጥ ያላችሁት መነኮሳትና ጳጳሳት ይሄ መመሪያችሁ ነው ሁላችንስ ይሄ መመሪያችን ነው የእግዚአብሔር ቃል አድሎ የለውም ለሁሉም ነው የሚናገረው ዮሐንስ አፂር በረከቱ ይደርብን ቅዱሱ ሐዋርያ ዮሐንስ አፂር ወንድሞቹ ኑን ይሂድ ወደ ገዳም እንግባ እንመንኩስ እንደ መላእክት እንሁን አላቸው እንደ መላእክት እንሁን አላቸው አይ እኛ አንችልም አሉት እኛ አንችልም ብቻውን ሄደ ሄደና ገዳም ፈተና በዛበት አልቻለም መጣ ቤቱ መጣና አንኳኳ ወንድሞቹ በርዘግተው በቤት ተቀምጠዋል አንኳኳ ክፈቱልኝ አለ ማና አንተ አሉት ዮሐንስ ነኝ አለ ዮሐንስ አጭር የሚባለው ቁመቱ አጭር ስለሆነ አጭር ዮሐንስ ለማለት ለመለየት ነው በረከቱ ይደርብን ማና አንተ አሉት ወንድማቸሁ ዮሐንስ ነኝ አለ ክፈቱልኝ ልግባ እንዴ እኛ ዮሐንስ የሚባል ወንድማችን መልአክ ሆኗል ስለዚህ እሱ አይመጣም አሉት መልአክ ሆኗል መንኩሷል ገዳም ገብቷል መልአክ ነው ስለ ወንድሞቹ የሚያስብ አደለም እያችሁ ስለ ጎሳ ስለ ሰፈር ስለ ቀበለ የሚያስብ አደለም እንዴ ለካ መላእክነቴን ትቼ ነው እንዴ እንደገና ልመለስ ያለው ብሎ ልም ብሎ ገባ ይሄው ዛሬ ድረስ ጸሎቱ ይጠቅመናል አሁንም በረከቱ ይደርባችሁ ስለዚህ የመጀመሪያው ጌታችን መራታችን ኢየሱስ ክርስቶስ የተናገረው ወደ እኔ ሊመጣ የሚወድ ያለው እንደ እኔ ሊሆን እሱ መጥቶ እዚህ ጌታችን አምላካችን ኢየሱስ ክርስቶስ የሆነውን ህይወት ሁሉ ተከትለው በቆሮንቶስ ገዳም ገብተው እንዲኖሩለት ምንኩስናውን ተከትለው እንዲሄዱ የተወው መስመር አንዱ ይሄ ነው ሁለተኛው ቁጥር 27 ላይ የምናየው ነው የመጀመሪያው በቁጥር 26 ያለው አሁን ደግሞ ቁጥር 27 ላይ ያለው ጌታችን መናታችን ኢየሱስ ክርስቶስ እንደኔ ሊሆን የሚወድ እኔ ሊከተል የሚፈልግ ሰው ካለ በተለይ ለመንኩስናና ለጵጵስና የተሰጠው መመሪያ አንዱ ለሁሉም ቢሆንም እንኳን እዚጋ ግን ሁሉን ትቶ ይከተለኝ ለተባለው መስቀሉን ተሸክሞ ከኋላ ይከተለኝ ምን ማለት ነው እስከ ሞት ድረስ የታመንኩን እንዳለው ዮሐንስ ወልደነ ጎርጓድ እስከ ሞት ድረስ የታመነ ሆነ ስለዚህ ወደ ምንኩስና ወደ ጵጵስና ካህንም ቢሆን ዲያቆንም ቢሆን ምእመናንም ቢሆኑ እስከ ሞት የታመኑ ይሆናሉ ይልቁንም ደግሞ መነኮሳትና ጳጳሳት ሲመነኩስ ሞተ ነው የሚባለው እልም ብሎ ገዳም ሲሄድ መነነ ይባላል መነነ ማለት ናቀ ማለት ነው ናቀ ገንዘብን ናቀ ስልጣንን ናቀ የዓለምን አስተሳሰብ ናቀ የዓለምን ነገር ሁሉ ናቀ ነው አልናቅንም ደቀ መዝሙሬ ልትሆኑ አትችሉም ነው የሚለው ቃሉ መስቀሉን ተሸክሞ ሞት ነው ከኋላ ይከተለኝ አለ እኔ ከፊት የጀለት ተሰቀለት አለ ከኋላ ይከተለኝ ጴጥሮስ ተከትሎ ትሄደው ያንን ነው ሊተዋን ነበርም ጴጥሮስ ሊወጣ አልነበረም ከሮሜ ከተማ ክርስቶስ ራሱ እንደገና መጣና እንዲታየው ማን አንተ ክርስቶስ ነኝ ወዴ የምትሄደው ወደ ሮሜ ከተማ ለምን እንደገና ልሰቀል ነው አለው ጌታዬ ጌታዬ አይሁን አይሁን አለ ትምህርቱን አገኘ ተመለሰ እንግዲያው እንደ ጌታዬ ወደ ላይ አለም ቁልቁል ስቀሉኝ አለ መስቀሉን ተሸክሞ ተከተለው መከራውን ፈተናውን ጾሙን ጸሎቱን ይሄን ሁሉ ተሸክሞ ተከተለው ዛሬም መነኮሳት ጳጳሳት ይሄው ነው መስፈርታቸው ይሄ ነው የክርስቶስ ቃል ይሄ ነው ለሁላችንም መመሪያ የሚሆነን ስለዚህ ሁለተኛው መስቀለሞቱን ተሸክሞ ነው የሚለው የማይከተለኝ ለእኔ ደቀ መዝሙድ አይሆንም መነኩሴም አደለም ጳጳስም አደለም ቄስም አደለም ዲያቆንም አደለም ምእመንም አደለም እግዚአብሔር ቃል ይህን ይላል ሶስተኛው ቁጥር 33 ላይ ሉቃስ 14 ላይ ያለው ነው ሶስተኛው ደግሞ ምን ይላል ንብረትንና ገንዘብን መተው ይላል ቃሉ በዚህ ተጽፎ ምን ይላል እንግዲህ እንደዚህ ላለሁ እንዴት ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙር ሊሆን አይችልም ያለውን ሁሉ የማይተው ደቀ መዝሙር ሊሆን አይችልም ተመርጠው ናቸው የመጡት እነዚህ አሁን ለሐዋርያት የተሰጠ የጵጵስና ሹመት ነው እዚህ ላይ በምዕራፍ አስር ማቴዎስ በምራፍ 14 ሉቃስ ለመነኮሳት የተሰጠ ንግግር ነው ለካህናት የተሰጠ ንግግር ነው ያለውን ሁሉ ትቶ በተለይ መነኩሴው ቃል ለቀልኝ እኮ ነው የሚለው ሲመነኩስ እኮ ይታሰራል እኮ ይገነዛል ታቃላችሁ አለ ምመናል ልክ በሚመነኩስበት ጊዜ ማንም ቢሆን ይገነዛል ተገንዞ ምላል ሞተ ተባለ ለዚህ ያለ ሞተ ማለት ነው ለዘማያዊት ኢየሩሳሌም ኖረ ማለት ነው ትቶ ተከተለው ሁሉን ትቶ እና አባ አንጦንስ እና ጳውሊ እና አባ መቃርስ እና አባ አርሳኔዎስ እና አባ አባ ብሆይ እና ብሶይ እነዚህ ሁሉ የምንጠራቸው ቅዱሳን እና ዮሐንስ አጼር እና ዮሐንስ ከማ እነዚህ ሁሉ ለዓለም ሞተናል ብለው እንደ ጳውሎስ ተከተሉት ይሄ ነው የመነኮሳትና የጳጳሳት መለያ የኢየሱስ ክርስቶስ ንብረቱን ያልተወ ዛሬም እንደሚያጣለ የሀብት ክፍፍል አያስደነግጥ ይንስሰው የሀብት ክፍፍል ምጽዋት እኮ ካልሰጠ መመኑ እኮ ቀጥ ይላል አታቁም በቁልቢ ያለው ገቢ ለእኔ ይሁን በዚህ ያለው የእኔ ክልል ነውና ለእኔ ይሁን ስለ አንዲት ቤተ ክርስቲያን እንኳን አልታሰበም ማለት እኮ ነው አያችሁ ክርስቶስን የበላይ አላደረግ ነው ቤተ ክርስቲያን የበላይ አላደረግ ነው ክርስቶስን ስናስብ እኮ ወንድማማቾች ነን ክርስቲያኖች ሁላችን እኮ የአንድ አባት የአንድ እናት ልጆች ነን አባታችን እግዚአብሔር ነው እናታችን ቤተ ክርስቲያን ናት ይሄን ካሰብን እኮ ወገኖቼ ወንድማማቾች ናችሁ የእኔ መሆናችሁ የሚታወቁ በፍቅራችሁ ነው አለ እኛ ግን ገንዘብ እንካፈላለን ያ ጳውሎስ የብህትና መስራች አባቱ ሲሞት ንብረት አውርሶት አንድ ወንድም ነበረው ታላቅ ወንድም ልጄ ሲደርስ አካፍለው ብሎ አባት ሞተ ጳውሎስ አደገ ንብረቴን ስጠኝ ገንዘቤን አባቴ አውረሰኝን አካፍለኝ ሰርቼ ኖራለሁ አለው አልሰጥህም ገና ልጅ አለው አይ ደርሻ አለው የአባቴን ነገር አለ እንግዲያው አለና ከከብቱም የከሳውን የቆረፈደውን ከህሉም እንክርዳዱን ሲናሩን ሰጠው አይ ወደ ዳኛ ሄጀ ከሳህለው አለው ሂድ ክሰሰኝ አለው ወደ ዳኛ ሄደ መንገድ ላይ ሰው ሞቶ አገኘ ያም ባለጸጋ ሰው ሀብታም ሰው እኩሉ ፍታት ይፈታል እኩሉ ያለቅሳል ሰውሉ ተሰብስቧል አንድ ሰው አገኘ ምንድነው አለው ባለጸጋ ሰው ሞቶ ነው አለው ንብረት ውስጥ አለው ጭንቅላት ውስጥ ያለው ልብ ውስጥ ያለው ንብረት ነው የብዙዎች አባቶች መሃል ልብ ውስጥ ንብረትና ገንዘብ ጎሳና ዘር ካለ የክርስቶስ አይደለንም ንብረት ውስጥ ምን ማለት ነው አንተ ከእናቱ ማፀራ ቁቱ ወጣራ ወደ መቃብር ይሄዳል አለው አለ ለካ ንብረት ይዘና እኒሄድም አለ ለካ ገንዘብ ይዘና እኒሄድም አለ በኋላ የእግዚአብሔር መልአክ በሰው አምሳል ተገናኘውና ጳውሊ ይህን ሬሳህን ቀበርና ተከተለኝ አለው ሬሳህን ተከተለኝ ያን ሰው እየኮ አደለም አባቱም እኮ ሞተዋል ይህን ሬሳህን ይህን ስጋህን የስጋ አስተሳሰብህን ቀበርና ተከተለኝ ሁሉን ትቶ የማይከተል የሌ ሊሆን አይገባውም ጳውሎስ አሰበ መጣ ወደ ወንድሙ ወንድሜ ንብረቱ አንተን ይምሰል እኔ የምፈልገው የአባቴን ወንጌል ብቻ መጻፍ ነው እሷን አንስጠኛለሁ ደስ አለው ያ ንብረት አገኛ ያችው ወንጌል ሰጠው ጳውሊ ጳውሎስ የመነኮሳት ሁሉ አባት የብህትውና መስራች ትልቁ ህግና ስርዓት የሰጠው ጳውሊ ወደ ገዳም ገባ ያችው ወንጌል ይዞ ይህን ርሳህን ቅበርና ተከተለኝ መነኮሳት ጳጳሳት ስጋ አስተሳሰብን ቅበሩና ተከተሉኝ የስጋን ነገር ቅበሩና ተከተሉኝ ስለ ዘር ስለ ጎሳ ስለ ገንዘብ አታውሩ ቤተ ክርስቲያን ናት አደለም የኢትዮጵያ የሶማሌ ናት ቤተ ክርስቲያን የኬንያ ናት ቤተ ክርስቲያን የሳውዝ አፍሪካ ናት የጃፓን የቻይና የአሜሪካ ናት ዓለም አቀፋዊት ናት አታሳንሷት ትንሽ አታርጓት ክርስቶስ ነው ራሱ አካልን ክርስቶስ የዓለም መድኃኒት ነው ለሁሉ ነው ወንጌል ሰጠው። ለሁሉ ነው ስላልሰበክን ስላላስተማርን ድክመታችን ጭንቅላታችን ላይ ወጣና ቁልቁል ተጫንን ጭራሽ ስለ ገንዘብ ጭራሽ ስለ ዓለማዊ አስተሳሰብ ማውራት ጀመርን በዘር ተሿሿምን በዘር ተሳሰብን ትላንትም እንዲሁ ዛሬም እንዲሁ ነገ ይጠራል ነገግን ግን ብርሃን ይወጣል እናንተ ጨው ናችሁ አለ ሲያጠቃልል ቁጥር 34 ላይ ጨው ናችሁ ጨው ደግሞ አልጫ ከሆነ ትርጉም የለውም ድንጋይ ከሆነ ይጣላል ጨው መሆናችሁን አትርሱት መነኮሳት ጳጳሳት ካህናት ዲያቆናት ምእመናን ቃሉ ለሁላችን እኔ ማስተረፍ የእግዚአብሔር ቃል ስለሆነ ለሁላችንም ነው ማስተረፍ ለራሴ ጭምር ነው ጨውሁን ነው የምለው ራሴ አጣፍጥ ነው የምለው መርዝ እንደሆን አይደለም ክርስቶስ ካህን ያደረገኝ መስቀሉን ያሳዘኝ መርዝ እንደሆን አይደለም መርዝ እንድታፋ አይደለም ምን ነው ዘቂ ሳሪያ አባ ኤፍሬም እንዲያየው በሚያስተምርበት ሰዓት ካፉ የሚወጣው ቃል ህዝቡን ያዋህዳቸው ነበር አይልም ዛሬስ ከእናንተ የሚወጣው ዛሬስ ከእኛ የሚወጣው ቃል ህዝቡን የሚያፋቅር ነው የሚለያይ ያይ ዘቂ ሳሪያ የታላቁ ሊቃ ጳጳስ በረከት አለብን አለባችሁ እንዴት ታስባላችሁ ጨው ናችሁ ድንጋይ ከወንክ ግን ውሃ ሲያፏጭብህ ይኖራል ወንዝ ውስጥ ጥለህ አጋንንት ያፏጩባሃል ድንጋይ ነው ተብለ ትረገጣለ አጋንንት ይረግጡሃል ትርጓሜው እንደዛ ነው የሚለው አጋንንት በእግር አጋንንት ትቀጠቀጣለህ ነው የሚለው ለንስሐ እንዲሆነ ነው ይህን ቃል የምናገረው ስለ አንዲት ቤተክርስቲያን እንድናስብ ነው የምናገረው ስለ ህጉና እንድናስብ ነው ይህን የምናገረው ሰዎች እኮ ይመለሳሉ ሰዎች እኮ በክፋታቸው አይሉም እንመለስ እግዚአብሔር ይመለሳል እንግዲህ ኢየሱስ ክርስቶስ የነገረን የጳጳሳት የመነኮሳት መስፈርቱ ይሄ ነው ለካህናትም ለምእመናንም ለሁላችንም የሚጠቅም ነገር በዚህ ውስጥ እናገኛለን መስቀሉን ተሸክሞ የማይከተለኝ ዘመድ ጎሳ ቤተሰብ ብሎ የሚሄድ ወይም ንብረትና ገንዘብን የሚያስብ ለእኔ ሊሆን አይገባውም ትምህርቱ ለሁላችንም ነው ለዚህም ደግሞ አምላክ ይርዳን ኢየሱስ ክርስቶስ ወይ በልባችን ቃለ አፍልን መንገድህን ምራን የጠፉትን መልስ ቤተክርስቲያን ጸሎት ነው የተሳሳቱትን መልስ ሁላችን አስተካክለን በውስጥ ያለነውን በውጭ ያለነውን ሆኖ በቀና መንገድ ምራን ያ ቆሮስ ታላቁ ሊቅ እንደተናገረ እኛ ስጋውያንን የስጋን ስራ እንሰራለን የስጋን ሀሳብ እናስባለን የስጋን መንገድ እንሄዳለን አንተ ግን ቻሮ አምላካችን ሆይ የመንፈስን ስራ በጎ አምልኮትን በህሊናችን በልቡናችን ጨምር አሜን ድንግል መቤታችን አትለይን ቤተ ክርስቲያናችን ጠብቅልን አስደንጋጭ ትንቢት አለ ሶስት አይነት ጳጳሳት በቀጣዩ ክፍል እሱ እናያለን ለዚህም አምላክ ይርዳን አነሳስቶ ላስጀመረን አስጀምሮ ላስፈጸመን አምላክ ክብር ምስጋና ይግባው ልዑል እግዚአብሔር ይባርካችሁ ፊቱንም ያብራላችሁ አሜን